ያንም ያህል ቤት ውስጥ ማንም ሰው የለም። ለማንኛውም እኔም ሄድኩ። እሺ ወዛን፣ የሆነ ነገር ከፈለጋችሁ ደውሉ። ቻው ወንድሜ። እሺ ባሉ። ቻው ወንድሜ። እንግዲህ እኔም ሄድኩ። በቃ የት ነው የምትሄደው? ስራ አለኝ። ምን መኪና ይዘህ ነው እንደምትሄደው? የማይሆን ነገር አታድርግ። ወዝጋን ስማኝ፣ ይሄ መኪና ይዘህ እንዳትሄድ ስማኝ። አንድ ነገር ቢፈጠር ምንም ገንዘብ የለንም፣ የለም መተካት የሚሆን ምን ነገር አሰማም እንዴ? ወዝጋን፣ ወዝጋን። አይሆንም፣ እየቀለድክ መሆን አለበት። እንዴት እንደዚህ ይሆናል? ጥሩ ጠበቃ ናት እኮ ኤጊ። ባይኔ ነው ያየኋት ወንድሜ። ካፌ ቆማ ስትሸጥ አይቻታለሁ። ምንድን ነው ችግሯ? ማለት ያናግራት ታውቃለህ? እንጃ፣ ብቻውን ገንዘብ እንደሌላትና የጥብቅና ፈቃዷ ምናምን እንደተቀማች ነው የነገረችኝ። አንድ በአንድ ነው ሁሉም ነገር የሚወጣው። እና ይሄንን አሳማኝ ሆኖ አገኘው? እኔ እንጃ፣ ሊሆን አይችልም። ማለቴ ሊሆን ይችላል፣ ቢሆንም ግን በጣም ብዙ ንብረት የነበራት ሴትዮ ናት። እየሰራች እያለ የሆነ ገንዘብ ማጠራቀሚያ ነበራት። ወንድሜ ስታስበው አንድ ሰው ቡና እስከ መሸጥ ድረስ እንዴት ገንዘቡን ሊያጣ ይችላል? አላውቅም ኤጌ፣ ግን ደግሞ ማፊያዎች ያስቸግሯታል። በዚህ ምክንያት መንገድ ላይ ቆማ ስታለቅስ አይቻታለሁ። አሁን እየገባኝ ነው። ጭራሽ ነፍሷን ለማዳን እየጸለየች ነው ማለት ነው። እንዴ አሁን ደግሞ ምንድን ነው ዴ? ከየት መጣሽ ደግሞ ሀሰር? ከደረጃው ያንቺ ቀልድ ደግሞ ከጫማ ቁጥርሽ ይበልጣል። ወይ አስብ ወይ አስለቀስ። ሰሚ ሀሰር፣ ጸጉርሽ እንኳን እንደዚህ ካለቀ በኋላ እንዲህ መቀለድ ምን ይሉታል? ከደረጃው ምን ፈልገሽ ነው? በጣም ነው የሚያሳፍረው። እኔ ኬክ ጋግሬ ይዤልሽ ስመጣ አንቺ ግን ሰድበሽ ምን ፈለግሽ ትይኛለሽ። ጋግርኩ ነው ያልሽው? ምን አይነት ኬክ ነው? ትንሽ ቸኮሌትም አለ። ቸኮሌትም አለ? የቀለድሽ ነው? ነይ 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 ነይ። ቆይ ቆይ፣ ጫማሽን አታውልቂ፣ ጫማሽን አታውልቂ። ከስንት አንዴ ለሚጸዳው ቤት ደግሞ ለዛሬ እስኪ ከነ ጫማሽ ግቢ፣ ችግር የለውም። ነይ ግቢ፣ ነይ ግቢ። ምንድን ነው የምታወሪው? ስሚ፣ ደህና ቀሚስ የለሽም እንዴ? አለኝ፣ ግን አንቺ ጋ ነው የምመጣው ብዬ ነው ይህን ለብሼ የመጣሁት። ምን ችግር አለው? ምንድን ነው እሱ? ደግሞ ፈጣጣ ነሽ አይደለ? ፊት ለፊት ነው የምናገረው ትያለሽ። ቆይ እስኪ ልሽ ቀበቶ እናድርግበት። ለማንኛውም ቆቆይ፣ ስሚ፣ አንድ መፍትሄ እንፈልጋለን። ትጫዎች ቢበና ወንድም፣ እንዴት ነው ልብሱ? ይበቃል? የሚበቃኝ ይመስላል። ምን ይመስላል? እውነት ለአንተ ነው የተሰራው፣ ግን ከላይ የሚደረብ ነገር አለ። እሱን ላምጣለት ታየዋለህ። ኮት ነው ወይስ ጃኬት? ኮት መልሰኝ። መጀመሪያ እንሞክረው። እንዴት ነው? ቆንጆ ነው፣ አምሮብሃል። ይህን የአንገት ጌጥ ልታወልቅልኝ ትችላለህ? እሺ እከራየዋለሁ። ስንት ነው? አጠቃላይ ለአንድ ቀን 50 ሊ። እንደዚህማ አታድርግ ወንድሜ፣ ሁልጊዜ ከኔ ጋር አይቆይም። ጠዋት አመጣዋለሁ እኮ። ከፈለግ ለአንድ ሰዓት ብቻ ልበስ፣ እኛ ግን የአንድ ቀን ሂሳብ ነው የሚቀበል። እሺ አንዱ ለተባለልኝ፣ እኔ የሁልጊዜ ደንበኛ ሆናለሁ፣ ሁልጊዜ እመጣለሁ። ቀንስልኝ፣ ቀንስልኝ። ኦዝጋን መጣ እንዴ? ስማ ያንን ቦርሳ አቀብለኝ እስኪ። ሄልዝ የለም እንዴ? ከሪማ እናት የመጣችልህ እና ደግሞ አብራኝ ወዶ ሀሰራለች። ከሪማን ሰላም፣ እንዴት ነህ? እንኪ ደህና ነኝ። የኔ ውድ የኔ ውድ አንበሳ፣ አንተም እዚህ መጣልኝ? እዚህ ምን እያደረግህ ነው የኔ ቆንጆ? ደህና ነው። ሰላም አጎቴ እያለ ነው። ኦዝጋን ወጥቷል። አሁን የለም ከሪማን። ለዚህ ነው ለካስ ቤቱ እንዲቀለል ያለና ሰላማዊ ሆነው። ለነገሩ እኛ ኦዝጋንን ለማየት አይደለም የመጣ ነው እኮ ኤንጊን ጋር ሄደን ሻይን ጠጣ ብለን የመጣ ነው። በዛውም ሰላም እንበለው ብለን ነው። አይደለም እንዴ ኔ ቆንጆ? ታዲያ ለምን መጣችሁ? ኤንጊን በጣም ያሳፍራል። እንግዳ ሲመጣ ለምን መጣችሁ ይባላል እንዴ? እንዲሁም እዚህ ድረስ እኔም ብላችሁ መጣችሁ፣ ስለመጣችሁ ደስ ብሎኛል ነው የሚባለው እኮ። ተግባባት? በጣም ስራ በዝቶብኛል፣ ስራ አለብኝ። ለዛ ነው። ለምን እንደመጣችሁ ንገሩኝ። ማለት የምትፈልጉትን በሉ። ልጁን ከሀሰር ጋር ትንሽ እናንሸራሽረው ብለን ይዘነው ወጥተን ነው። ከዛ ኤንጊን ጋር ገብተን ሻይን ጠጣ ብለን ወደዚህ መጣን። አይደል እንዴ ሀሰር? ኬክም ይዤ ልመጥቻለሁ። ኤንጊን ኬክ አምጥቼልሃለሁ። እኔ ራሴን እየጋገርኩት፣ ቸኮሌትም አለበት። ሻይ አንተ ጋር ይኖራል ብለን ነው። እና አለ መኪናው ምን ሆኖ ነው? ማጠራቀሚያው ላይ ነው ችግሩ። ለምን የማይገባችን ነገር ዝም ብለሽ ትጠይቂያለሽ? ምንም እኮ አይገባሽም። እኔ መኪና ነገር አይገባኝም እንጂ እነዳ ነበር እኮ። አይገባሽም ብለህ እንደዚህ ስትቀልድ በጣም ታስቀኛለህ እንጂ ልክ እንደ ሀሰር። ሀሰር ሙሉ ጊዜ እንደዚህ አይነት ቀልድ እንደቀለደች በሳቅ በሳቅ ነው የምትሞጣው። የሆነች ጎረቤት አለችኝ፣ ብታይ ሁልጊዜ እንደ ኮሜዲያን ነው የምታስቀኝ ትለኛለች። ግርምጣሽ ነው ኔት። እሷ ምን የምታክል ወፍራም ናት። አንቺ ቆንጆ ቁመና ያለሽ። ፈጣሪ ትዕግስት ስጠኝ። የፈጣሪ አለ እና የት ነው ቤተ ኢንጊ? አይ አይ ይቅርብኝ፣ ኦኩሜንዳኒ አካባቢ ነው። ለምን ጠየቅሽ? ቅርብ ነው ማለት ነው። ደስ ይላል። የራስ ነው ወይስ ኪራይ ነው?
ያው የራሴ ነው። ለምን ጠየቅሽ? ዝም ብዬ ማወቅ ፈልጌ ነው። እዛ አካባቢ ያሉ ቤቶች በጣም ትልልቅ ናቸው። ስንት ክፍል ያንተ ቤት? ብታይ እዚህ ሰውዬ ቤት ቤተ መንግስት ነው የሚያክለው። ሶስት ክፍልና ደግሞ ሳሎን ያለው። ፈረስ የሚጋልብበት ቤት ውስጥ ለብቻ መኖር አይከብድም እንዴ? ታዲያ ግን ብቻዬን አይደለም እሺ የምኖረው፣ ከእናቴ ጋር ነው የምኖረው። ችግር የለውም የኔ ውድ። ምኑ? ፈጣሪ ለእናት ረጅም እድሜ ስጣት ማለቷ ነው። ሻይ አምጪለት። ሻይ ብዙም አይቆይም ብዬ ተስፋ ላድርግ። በምናሎች ሂድና ሻይ አምጪ። እሺ ሂጄ ሻዩን ላምጣው። እሺ እንግን ሂድና እጅህን ታጥበና እስኪ ተመልከችኝ። እኔ ኬክ ምናምን የምበላ መስላለሁ? እናንተ ብሉ፣ እኔ ብዙ ስራ አለብኝ። ስማኝ እንግን ከዛ ኦዝጋን ከሚሉት ሞኝ የሆነ ሰውዬ ጋር እየዋልክ አንተም እንደሱ ሞኝ አትሁን። ይቺ ሴትዮ ለአንተ ብላ ኬክ ይዛ ስትመጣ እንደዚህ ማለት ነበረብህ? ነውር ነው፣ አያሳፍርም? ሂድና እጅህን ታጥበና ሂድ። ሄድ አልኩህ እኮ አታፈጥብኝ። የሆነ ፋራ ነገር ነው። ላይላ፣ አንድ ያላደረግኩት ነገር አለ። ምንድን ነው? የአሜሪካ ፊልሞች ላይ የሚያደርጉት ነገር ነው። ሴቷ ከወንዱ ጋር ስትጣላ በጣም ብዙ አይስክሪም ትበላለች። እኔ ግን ዛሬ አይስክሪም አልበላውም። ግን በጣም ብዙ ነገር ነው የበላሽው። አይሻ ይበቃሻል። አይስክሪም ልጨምርበት? አይ። ማን ነው? ማን ነው? ጃን ይሆናል። አንቺ አላነሳ ስትይው እኔ ጋር ደወለ። እንዳታንሽው። እንዴት እንደዛ አድርጋለሁ? ሄሎ፣ እንዳታንሽው። አዎ ነኝ። ምን? የት ሆስፒታል? እሺ አሁኑኑ መጣሁ። አሁኑኑ እመጣለሁ። ተረጋጊ አይሻ። አንድ ታካሚ ራሷን እየጎዳች ነው። አሁን መሄድ አለብኝ። እሺ እኔ ምን? ለምን ትሄጃለሽ? ቁጭ በይ አንቺ። ለምን ትሄጃለሽ? አይሆንም። ለነገሩ ገብቼ የሆነ ነገር መጻፍ አለብኝ። ስሜን አስታወስሽ? በጣም ደስ ይላል ሴቪንጅ። አንተም የኔን አስታወስክ። በር ላይ ቆም፣ እባክህ ግባ። ቺያን ሳሎን ቤት ነው? አቶ ቺያን ዛሬ የለም። እውነት? ዲለራስ? እሷም ከካንሱ ጋር ወጥታለች። ከመምጣቴ በፊት ብደውል ጥሩ ነበር። ለማንኛውም ልሄድ። በቃ ረበሽኩሽ መሰለኝ፣ ይቅርታ። አይ ቆይ ቢያንስ ቡና ላፍላለህ እንጂ። አይሆንም፣ ምንም አስቸገር አያስፈልግም። አይ ምንም አስቸገር አይሆንም። እንደዛ ከሆነ እሺ። እንደውም እኔ ቡና አልጋብዝሽ። እንዴት? አልገባኝም። ማለት የወጠን ካፌ ምናምን፣ ግን የሚመችሽ ከሆነ ነው። በጣም ደስ ይለኛል። ግን እባክህን ካላስቸገርኩ ትንሽ ልጠብቀኝ ትችላለህ? በሚገባ። እሺ ቶሎ እመጣለሁ። አቶ ኦዝጋን። ኦዝጋን? ምን አልከኝ? ኦዝጋን ብቻ በቂ ነው። አለበለዚያ ካፌ ሄደን አቶ ወይዘሪት ልንባባል ነው። እሺ አሁኑን መለሳለሁ። ኦዝጋን እጠብቃለሁ። ግን ዛሬ በሌላ መኪና ነው የመጣኸው? እኔ ራሴ የምነዳ ከሆነ ይሄኛውን ነው የሚይዘው። ይቅርታ ወንድሜ፣ ስም ማን ነው? ኤርካን። እኔ ኦዝጋን እባላለሁ። ግን ለዛሬ ሙሉ ምሽቱን አቶ ኦዝጋን ብለህ ብጠራኝ ደስ ይለኛል። እሺ እጠራለሁ። ሁኔታው ገብቶሃል ማለት ነው አይደል? ይቅርታ። አይ ምንም ችግር የለውም። በጣም ደስ የሚል ቦታ ነው። በጣም ደስ የሚል ቦታ ነው። በየቀኑ ጠዋት ጠዋት እዚህ ይመጣል። እውነት? በሚገባ። ምን ይምጣልሽ? አንተ በየቀኑ እዚህ የምትመጣ ከሆነ ጥሩ የምትለውን ነገር አንተ ዘዝልኝ። ትኩስ ወይስ ቀዝቃዛ? ትኩስ። ቀዝቃዛ ቡና ብዙም አልወደም። እሺ እንደዛ ከሆነ አሜሪካን ይሆንልሽ። እሱን ነው የምጠጣው። እሺ
እርካን። አቤት ግዴ። ሁልጊዜ የምጠጣው ናምጣለ። አንድ አሜሪካኖ ማለት ነው? አንቺስ ምን ይምጣልሽ? እኔ መቤት ለእኔ ምስ ይሁንልኝ። እሺ ኬክ ምረጭ። እዚህ ኬካቸው ጥሩ ነው፣ ለምሳሌ ፍራፍሬ ያለበት። አቶ ወዝጋን ሁልጊዜ ጥሩ ነው የሚመርጠው። የኔ መቤት። እሺ በቃ ፍራፍሬ ያለው ይሁንልኝ፣ ግን አልጨርሰውም። አንድ ላይ እንበለዋለን አይደል? ለምን ኔ ውድ፣ በጣም እኮ ቀጭን ነሽ። እሺ ግን አሁን አላስገደደሽም። አንድ አንጣልና አንድ ላይ እንበለዋለን። እሺ አቶ ወዝጋን። ሰዎች ያውቀዋል። እንዴት አያውቀኝም? እዚህ በየቀኑ እኮ ነው የምመጣው። አንድ ክሮሳንት በአሜሪካኑ፣ ከዛ ወደ ስራ። ቤት ቅርብ ነው ማለት ነው? አይ ማለቴ መኖሪያ ቤቴ ቅርብ አይደለም፣ ቤዞክ ነው። ግን በዚህ ነው የማልፈው፣ መንገዴ ላይ ነው። ብዙ ትሰራለህ ማለት ነው? በጣም ብዙ። የዳይሬክተሮች ቦርድ፣ ስራ አስፈጻሚ፣ ፍራንቻይዞች፣ እቃ አቅርቦት ምናምን፣ ከጠዋት እስከ ማታ ስሯሯጥ ነው ሙሉ። ስለዚህ ምን አይነት ድርጅት ነው ያለ? የዳይሬክተሮች ቦርድ፣ ስራ አስፈጻሚ፣ ፍራንቻይዞች፣ እቃ አቅርቦት ምናምን፣ ከጠዋት እስከ ማታ ስሯሯጥ ነው ሙሉ። ስለዚህ ምን አይነት ድርጅት ነው ያለ? የመኪና ድርጅት ነው፣ የመኪና ስራ ነው። የመኪና ማሳያ አይደል ማለት ነው? አዎ የተወሰናለኝ፣ ግን ለሽያጭ ብቻ አይደለም። መለዋወጫ እቃ፣ ላኪና አስመጪ ምናምን እንሰራለን። እና መካኒክ ነው ማለት ነው? እንዴት? ስቀልድ ነው። ጥሩ ቀልድ ነው። በጣም ነው ኬኩን የምትወጪው። እሺ ልጅስ? ማለት ልጅ አለ? አሁን አልጣልሽም። መጣል አልቻልኩም። እኔ እያዋሸሁሽ ይመስልሻል? መምሰል ብቻ አይደለም፣ በደንብ ዋሽተኸኛል። ቪዲዮን አይቼዋለሁ። እሺ እኔ ዋሽቼሽ አላውቅም። ቪዲዮ ግን እንደዛ አይልም። ስሚ፣ እውነት መቶ በመቶ እንዳዋሸሁሽ እርግጠኛ ከሆንሽ እኔ ወጥቼ ሄድልሻለሁ። እደላለን የምትይው ከሆነ ግን እነጋገር። በደንብ ዋሽተኸኛል። ያውም በጣም የወረደ ቀላል ውሸት ነው የዋሸኝ። እኔ በአንተ አይደለም የተናደርኩት። እኔ ሞኝ ሆኜ ስላመንኩ በራሴ ነው የተናደርኩት። አንተ የነገርከኝን ያልሆነ ነገር ዝም ብዬ አምኜ ስለተቀበልኩ በራሴ በጣም ነው ያፈርኩት። ቻን በጣም ነው ያፈርኩት። ግን በጣም የሚገርመው ነገር ምን እንደሆነ ታውቃለህ? የአንተ መዋሸት አይደለም የገረመኝ፣ የራስህ ልጅ እንዴት ነው የሌላ ሰው ልጅ ነው ብለህ ለማውራት ድፍረት ያገኘኸው? ትንሽ አይከብድም? ምን እያልሽ ነው ይሻ? ቆይ ምን እያልሽ ነው? ስለምን እያወራሽ እንደሆነ ታውቂያለሽ? ይህን ያህል ጊዜ እያወቅሽኝ እኔ እንደዚህ አይነት አስቀያሚ ውሸት የማወሸሽ ይመስልሻል? እንዴት አይነት ወሬ ነው ይሄ? እንዴት እኔ የራሴ ልጅ የሌላ ሰው ነው ብዬ ልሻለኝ? እኔ እንዲህ አይነት የሚያስጠላ ውሸት የማወሸሽ ይመስልሻል? ቆይ ምን እያልሽኝ ነው? Thank you.
ከየት እንዳላችሁ ንገረኝ እባክህ። አላስደና ነው ዲላራ? አብረሽን ትመጫለሽ አትመጭም? ሃሩን እባክህ አላስደና ነው ይያልኩ ነው። ለምን አትመለስልኝም? አብረሽን ትመጫለሽ አትመጭም ዲላራ? እንደዛ መሆን አይችልም። ለምን አይገባህም? ምን ለማድረግ እየሞከርክ ነው? ምን ለማድረግ ነው የምትሞክረው? ስልኩን ዘጋ። እማዬ እማዬ፣ እሺ ቆይ እሺ፣ ተይው በቃ እማዬ ተይው። ቢያንስ አንስቶ አናግሮሻል። አሁን ደግሞ እንደማያነሳ ግልጽ ነው። በኋላ ደግመን እንሞክርለታለን። እሺ እኔ ቁጭ በይ። እሺ እኔ ቆንጆ። እሺ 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 ሰጥቻታለሁ አክስቴ፣ ሁለት ድል ሰጥቻታለሁ፣ ግን አልመጣችም። ምን ማድረግ እችላለሁ? አሁን መመለስ የለም። ልጅህን ይዘህ መሄድ ነው። ግን አንድ ድል ስጣት፣ ያንተ ጥፋት ሆኖ እንዳይጸጽትህ። ካንሶ አሁን ነው አባትሽ ጋር ደውይለት፣ እንዲመጣ ንገሪው። እኔ ሁሉንም ነገር አስረዳዋለሁ። አብረን መፍትሄ እንፈልጋለን። እማዬ ቆይ፣ እስካሁን ጠብቀናል። ትንሽ ደግሞ መጠበቅ ያለብን ይመስለኛል። ልጄ ምንድን ነው የምንጠብቀው? ምንም የምንጠብቀው ነገር የለም። የት እንዳለው አናውቅም። ልጄንም የት ይዞት እንደሄደ አላውቅም። ምናልባትም ደግሜ ላላየው እችላለሁ። እኔ በጭንቀት ልፈነዳ ነው። አባትሽ ጋር ደውለሽ አሁን ነው ንገሪው። ይምጣና የምናደርገውን ነገር አንድ ላይ እናድርግ። ሁሉንም ነገር አስረዳዋለሁ። ሌላ ምንም ማድረግ አልችልም። ከዚህ በላይ ምን አደርጋለሁ? ደና ነው፣ አታስቢ። ልጃችን በደንብ ነው የምንከባከበው። አሁን እንደከፋሽ አውቃለሁ። ከልጃችን ጋር ምን ያህል ደስተኛ ልንሆን እንደምንችል አስቢ። ሶስታችንም አንድ ላይ ነው መሆን ያለብን። ስለዚህ ነገ እደውልልሻለሁ የኔ ፍቅር። ስለ ልጃችን አታስቢ፣ ከአባቱ ጋር ነው ያለው ፍቅሬ። ምንም እንደማይሆን ቃል ገባልሻለሁ። እሺ እንደምትይኝና ደስተኛ የመሆን እድላችንን ላለማበላሸት እንደምትሞክሪ እርግጠኛ ነኝ። ይሄ ምን ማለት ነው? ምን ማለት ነው? እንድትወስኝ ነው የሚፈልገው ማዬ። አይነሳ ሰላም። ወይዘሮ ካንዳን አለች? ወይዘሮ ካንዳን የለችም፣ ወጣለች። እንዴት ስራ አለቀቀች? መጀመሪያ እዚህ ሰራተኛ አልነበረች። እንዴት ሰራተኛ አልነበረች? ለነገሩ እኛ ምን እንደተፈጠረ አልገባንም። ዝም ብላ እዚህ እንደምትቆይ ነው ከላይ የተነገረን። አይከፈላትም ነበር። ከዛ በኋላ አንድ ቀን ዝም ብላ ተነስታ ሄደች። እሺ አመሰግናለሁ። መልካም ቀን። ዲላራ፣ አሁን ደግሞ ምን ልታደርጊ ይሆን? ኦዛን፣ አንተ ነህ እንዴ እዚህ ምን ትሰራለህ? እንዴት ብደፍረኝ ነው እዚህ ድረስ የመጣኸው? ከአሁን በኋላ እንዳትዋሽኝ። ኦዛን፣ አንተ ነህ እንዴ እዚህ ምን ትሰራለህ? እንዴት ብደፍረኝ ነው እዚህ ድረስ የመጣኸው? ከአሁን በኋላ እንዳትዋሽኝ። የምን ውሸት? ምንድን ነው የምታወራው? በጣም የወረድሽ ሰው ነሽ። በጣም ወራዳ ነሽ። ምንድን ነው የምትፈልጊው? ምንድን ነው ችግርሽ? ኦዛን፣ ምን ለማለት እየሞከርክ ነው? ንገረኝ። እናቴ ጥብቅና ፈቃድሽን ስላስቀማችሽ እንደተቸገርሽ አልነበር እንዴ ነገርሽኝ? በቅቶኛ ስትይ አልነበር እንዴ? ቡና ስትሸጪ አልነበር እንዴ? ገንዘብ አጣሁ ስትይኝ አልነበር እንዴ? ወደ ቡና መሸጫው ሄደ ነበር? አዎ ሄጄ ነበር። ከላይ እንዳስተላለፉሽ ነው የነገሩኝ። አይከፈለሽም ነበር አይደል? ዝም ብለሽ ነበር እዛ የምትቆዩ። ትክክል።
ያንን ቦታ አውቀሽ ነበር አይደል የመረጥሽው? የኔ ቤት አካባቢ የገባሽው አውቀሽ ነበር አይደል? አዎ። እንዶም ከቤት ፍለፊት እንዲሆን ነበር የፈለኩት፣ ግን ከሁሉም ይቀርብ የነበረው ያ ነበር። አሁን አንተ መጣህ። ካናን ምንድነው ችግርሽ? ምንድነው የምትፈልጊው? ከኔ ምንድነው የምትፈልጊው? እኔ አንተን የፈለኩት ኦዛን፣ አንተ ከኔ ጋር ፍቅር እንዲይዘ ነበር የፈለኩት። ገባ? ለምን እንደዚህ አይነት ነገር ማድረግ ፈለግሽ? ምክንያቱም እኔ እናትህን በዛ ማሳበድ ፈልጌ ነበር። ውድ ልጇ በእኔ እቅፍ ውስጥ ሆኖ ስታይ በንዴት ታብዳለች ብዬ ነበር። ገባ? ሀሩንን እንደዛ ስወደው እሱን ከኔ ወሰደች። እናት በጣም ልትቀጣኝ ፈለገች። ተመልከት፣ አንድ ነገር ላሳየ። ተመልከት፣ እናት ተመልሳ ከአባት ጋር ለመሆን የኔን ህይወት እንደዚህ አበላሸችው። ተመልሳ ወደምትወደው ጎጆ ለመግባት እሷ ከኔ ምንድን ነው የምፈልገው? ዛን እናት ህይወቴን ነው የሰረቀችኝ። አልበቃም ብሏት ስራዬንም ወሰደችብኝ። መዋሸትሽን አቁሚ፣ ምክንያቱም እኔ አላምንሽም። ቆይሽ ወይ ካንዳን ያ እራሴ ያ ውሸት ነው ወይስ አይደለም? ኦዛን ስንት ያላለቀ ስራ ነበረኝ። በየቀኑ የሚያስፈራሩኝ ሰዎች አንተን በአይን አይተሃል አይደል? ሁሉም ነገር ነው ያበላሸችብኝ። እንጀራዬን ያሳጣችኝ እናት ህይወቴን ያበላሸችው። ካንዳ ምን አስበሽ ነው? ምን አስበሽ ነው? እኔ ሞኝ ነኝ እንዴ? እኔ ደደብ መስልሻለሁ? ምን እንዳደርግ ነው? እንዳባብልሽ ነው? ምን እየጠበቅሽ ነበር? ኦዛን ከዛ ውጭ ምንም የቀረኝ ነገር አልነበረም። የነበርከኝ አማራጭ አንተ ብቻ ነበር። በጣም ነው የምታሳዘኝ። በአንቺ መናደድና መጮህ እንኳን አልችልም፣ ምክንያቱም በጣም ምስኪን ሴት እየሆነሽ ታሳዝኛለሽ። በጣም ያሳዝናል። ኦዛን ቆይ አንድ ጊዜ አዳምጠኝ። ኦዛን በጣም ጥሩ ነው። እንግዲህ እንደዚህ ከጓደኛ ጋር ብሶቴን ካወራውና ከተጫወትኩ በጣም ቆይቻለሁ። በጣም ደስ ይላል። ጥሩ ጊዜ እያሳለፍን ነው። አመሰግናለሁ። እንዴት ነው ማጣፈጫውን ወደድከው? መውደድ አይገልጸውም። አላስችል ብሎኝ እኮ በደንብ ነው የበላሁት። አንድ ነገር ልንገር፣ ከዚህ በፊት ምግብ ቤት ነበረኝ አላልኩም? ስለዚህ ጥሩ ምግብ አውቃለሁ። ጣፋጭ ምግብን ሊሰራ የሚችል ሰው በጣም ጎበዝ መሆን አለበት። እሱ ትክክል ነህ። እሺ እንግዲህ የበጉበት ምናምን እንዘዝ። አዎ እንዘዝ። አይደል? እንዴት አንበላም? ኦዛን አንዴ ና። እዚህ ቤት የበጉበታቸው ጥሩ ነው። እባክህ የበጉን ጉበት ሞቅ አድርገህ ብዙ ሽንኩርትና ሱማክ አድርገህ አምጣለን። እሺ? እሺ አመጣለሁ። ስራ እኔ ነኝ። ስም ኦዛን ነው እንዴ? አዎ ጌታዬ። በጣም ደስ ይላል። የልጅ ልጅ ስም ኦዛን ነው። በለው ወደ ስራ ተመለስ። መልካም ምግብ። እሺ። ስንት የልጅ ልጅ አለ? ሶስት፣ ይቅርታ አራት። አራተኛው እንኳን አሁን ኔቶ። ፈጣሪ ይባርከው። አሜን። የሁላችንም ልጆች ይባረኩ። አንተ ሳለህ እንዴ? እድላችን አልገጠመም ነበር፣ ግን አሁን እያየን ነው። ሴቷን አሁን ኔዳር ናት። ሁለት ልጆች አሉኝ፣ አንድ ወንድና አንድ ሴት። አንዱ እዚህ ምር እየተማረ ነው። ፈጣሪ ይባርከው። አሜን አሜን። የልጅ ልጆችን ከልጆች አስበልጠው ነው የምትወዳቸው ይባላል። አዎ የልጅ ልጅ ይወደዳል፣ ግን እንደ ሰው ይወሰናል። አንድ አለችኝ ምንም አልያዝ ያለች፣ በጣም አስቸጋሪ ናት። እንዴት እንደማስረዳ አላውቅም፣ ግን ልጃችን ነች። ምን ማድረግ ይቻላል? አትሸታት፣ አጥላት፣ የልጅ ልጅ ናት። ግን ለሁለቱ የማልሆነው ነገር የለም፣ ህይወቴ ናቸው እምላለሁ። ና ወደዚህ ጠጋ በል፣ ፎቶዋቸውን ላሳይ። ይህ ኦዛን ነው። መልካም መልካም ልጅ ነው። ፈጣሪ ይመስገን። ምን እያልክ ነው? በጣም ኮሮ ያለ ነው እንጂ ኮሮ እንጂ ታዋቂውን ይመስላል። ማን ነበር ስሙ? አዎ ልክ ነህ፣ እንደሱ በጣም ኮሮ ነው። ልክ ነው። መልኩ በጣም ነው የሚያምረው። በጣም ግን አላውቅም። ሁልጊዜም ከአባቱ ጋር ይጣላል። ሁልጊዜ ነው በአባቱ የሚናድደው። እኔ ደግሞ ለማገላገል እየሞከርኩኝ ለሁለቱም ማዳላት ይከብደኛል። ከባድ ያው አያት መሆን በጣም ይከብዳል። ና ና ና፣ ተመልከት ተመልከት፣ ይቺ ካንስ ቆንጆ ልጅ ናት። ፈጣሪ ይመስገን፣ በጣም ቆንጆ ናት። ለእኔ ብቸኛ ልጄ ናት። በጣም ጎበዝ ናት። ስነ ስርዓት ያላት ታታሪ ናት። ሴቷ የልጅ ልጅን ትበልጣለች ማለት ነው እንዴ? እኔ ከዚህ በኋላ ደስተኛ እንድትሆን ብቻ ነው የምመኘው። ምን ነው ለምን እንደዛ አልክ? ማጠይቅ ይሻላል። ከሆነ ልጅ ጋር ፍቅር ይዟት ነበር። እኔ እነሱን እስካለያየ በጣም ተሰቃይቼ ነበር። ለምን? ልጁ መጥፎ ነበር እንዴ? አይ ልጁ እንኳን ያን ያህል መጥፎ አይደለም። ምንም ገደብ አልነበረው። ስርዓት አልባ ልጅ ነው። ቆይ እሱ ማን ሆኖ ነው የልጅ ልጄ ላይ እንደዚህ አድርጎ የሚፈነጨው? ስራ ምናምን አልነበረውም? ለዛ ነው ልጁን ያልወደድከው? የራሱ ጉዳይ። ስራስ ቢኖረው እናቱ እኮ ሴተኛ አዳሪ ነበረች። ቆይ ምን እያልክ ነው?
እውነቴን ነው። ይኸውልህ እኔ እኮ ሴትዮዋን በደንብ አውቃታለሁ። ያው አሁን ደርሰንበታል፣ ግን በጊዜው ባንደርስበት ኖሮ ጉድ ሆነን ነበር እኮ። እና የድሮ ጓደኛ ነበረች ማለት ነው? አይ ግንኙነት አልነበረንም። እኔ የኢዝሚር የምሽት ቤት ነው የማውቃት። ኢስታንቡል ደግሞ ነጯ ጽጌረዳ ይሏት ነበር። እዛው ትዘፈን ነበር። የተወሰነ ጊዜ ወደ እኔ ጠረጴዛ መጥታ አውርተናል እንጂ ከእኔ ጋር ምንም ግንኙነት አልነበረንም። ልጇ ነው መጥቶ ከልጅ ልጄ ጋር ግንኙነት የጀመረው። የማን ልጅ ሆኖ ነው እሱ ከእሷ ጋር የሚጀምረው? ኦ በጣም ያሳዝናል። የፈጣሪ አለ ሰውን ነፍሰ ገዳይ ያደርጋል። ምን ትላለህ? እውነትም ሰው ነፍሰ ገዳይ ያደርጋል። አንድ ሰው ሄደ የወንድ ጓደኛሽ እናቱ በፊት ሴተኛ አዳሪ ነበረች አትልም እኮ አይደል እንዴ? ለማንኛውም እንደምንም ብዬ አፋትቻቸዋለሁ። ስለዚህ ትንሽ ቀለል ብሎኛል። ለጤናችን። አሁን ይሄ ሻይ የመጠጫ ሰዓት ነው። ሂድና ብዙ ሳህኖች አሉ፣ እነሱን አነሳሳ። እዛ ጋር ደንበኛ የጠራ ነው፣ ትእዛዝ አለ መሰለኝ። ሂድና አናግረው። ታንሱ፣ በጣም ይቅርታ። ችግር አለ እንዴ ወንድሜ? አይ ይቅርታ፣ ከሰው ጋር ተመሳስላብኝ፣ በጣም ይቅርታ። አሰን ወንድሜ ትንሽ አየር ልውሰድ፣ እስከምመጣ ድረስ አንተ ሁሉንም ተቆጣጠር። ምንም ችግር የለውም አቶ ሬሚስ፣ በእኛ ተማመንብን። ክብር ከፍቅር ይበልጣል። እነሱ ምን እንዳደረጉ አትርሳ። ስለዚህ ነገር ዘፈን ልጽፍ አስቤ ነው። ዘፈን? አዎ ነይ ተነሽ። አዎ ግን አንቺ ቤት ከሄድሽ እንዴት ብዬ ጽፈዋለሁ? ከፈለግ ካለመሄድ እችላለሁ። እንዴት? መሽቷል የኔ ፍቅር። ችግር የለውም ዛሬ ማንም ቤት የለም፣ ስለዚህ ማምሸት እችላለሁ። እውነትሽን ነው? እንደዛ ከሆነ ወደ ስቱዲዮ እንሂድ። ግን ስቱዲዮን ለአራት ቀን ያህል ለእሷ አከራይቶ ሆኗል። ስለዚህ ለቼንጊስ ልደውልለት። ቆይ ቆይ፣ አደውልለት የኔ ፍቅር። እሱ መፍትሄ አያጣም። ልደውልለት። አትደውል። ቤት ውስጥ ድምፅ መቅረጽ አትችልም እንዴ? ቤት? አዎ እንሂድ፣ ምን ችግር አለው? እና ትመጫለሽ? አዎ። እውነትሽን ነው? ለምን አልመጣም? ብመጣም ታደርገኛለህ? እቆረጣጥምሻለሁ። ለምንድን ነው እንደዚህ የምትጣፍጭው? እኔ እንጃ፣ ለምንድን ነው የምጣፍጠው? በይ ተነሽ፣ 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 እንሂድ። ግቢ። እንደ ድንጋይ እኮ ነው። አንቺ ደግሞ ታይ። ምን ማለቴ? እኔ በጣም አፍራለሁ። ለምንድን ነው የምታፍረው? ውለታሽ በዛብኝ። ግን እኮ በፍቅረኛሞች መካከል ውለታ መኖር የለበትም። ያንን አልበም ስንለቅ ከፈለግሽ አዲስ ጎማ እገዛልሻለሁ። በይ ግቢ። የምን ጎማ ነው የምታወራው? ሰው እንደው መኪና እገዛልሻለሁ ምናምን ይላል፣ አንተ ጎማ ትላለህ? መኪናውንም እገዛለሁ፣ ምንም ችግር የለውም። ጎማውን እገዛለሁ። ሌላስ ምን ልግዛለሽ? ሌላስ ምን ትፈልጊያለሽ?
ምንድነው? መስማት ትፈልጋለሽ? አዎ። የምትል ሰው ነህ። በጣም የምትገርም ነህ። የምትገርሚው ሳንቺ ነሽ። ወደድሽው? በጣም። እሺ፣ ረሳሁት። ግጥሙ ጠፋብኝ። እና አሁን ምን እናድርግ? እሺ፣ ወይኔ ግጥሙ ጠፋብኝ። ልበቢስ። እሺ፣ አሁን ምን እንይ? ምን እናድርግ? ፊልም እንይ እንዴ? እሺ የኔ ፍቅር። እኔ መርጣለሁ። እሺ የኔ ሌልት። እሺ የኔ ፍቅር። እሺ የኔ ቆንጆ። ይኸው ውዴ። እሺ ውዴ፣ የምንጠጣውን ነገር ለምን አታመጣም? እሺ አመጣለሁ። እሺ ውዴ፣ ግን ቀዝቀዝ ያለ አምጣልኝ። እሺ በጣም ይሞቃል። እሺ ላጥፋቸው እንዴ? ቢጠፋ በጣም ደስ ይላል። እሺ እንድጀምሮ ትፈልጋለህ? አዎ የኔ ቆንጆ ጀምሪው። ህይወታችን እንደዚህ ነው። ከሴስሜ ወደብ እየመጣ ነው። በማርማሪስ አቅጣጫ ከቴሲያ ትንሽ ይርቃል። ከባድ ንፋስ አለ። ንፋሱ ይሰማሻል አይደል? አዎ ይሰማኛል። ከባድ ንፋስ ነው። እኛ አልካቲ ስለሆንን ወደዛ ስንሻገር ይለቀናል። አሁን እየነዳሁ ነው። ካንሱና ሀዛል ተኝተዋል። ኦዛን ደግሞ ከፊት ነው። ኦዛን? ኦዛንም አብሮ መጥቷል? አዎ መምጣት ስለፈለገ መጥቷል። አንቺ ከኋላ ሆነሽ ልጃችንን ጡጦ እያጠባሽ ነው ያለሽው። ወንድ ልጅ ነው የምንወልደው? ወንድ አትፈልጊም? ዲላራ፣ በዚህ ዓለም ላይ ከሁሉም በላይ የምፈልገው ከአንቺ ልጅ መውለድ ነው። ዲላራ፣ የእውነት ዛሬም ከልብ እወድሻለሁ። ወንድም ሆነ ሴት ግድ የለኝም። እና ስሙን ማን ትለዋለህ? ሴት ከሆነች? እሺ ሴት ከሆነችስ? ሴት ከሆነች አንቺ ስሟን ታወጫለሽ። ወንድ ከሆነ እኔ አወጣለሁ። አሀ፣ የወንድ ስም አንተ ነው የምታወጣው ማለት ነው።
ኡስታዝ ዳሚር ኤርጉቫን። ዘንድሮ ማበዴ ነው። ምን እያደረገች ነው? ልጁ ያንተ ልጅ ነው እያለች እኮ ነው። አባቱ ነው ማለት ምን ማለት ነው? ምን እያሰበች ነው? ቆይ ምን ማለት ነው? ምን ማለት ነው? ትንሽ እያበዛኸው ነው ቻን። እኮ እኔ? አዎ በጣም እያበዛኸው ነው። በፈጠረ አዘባርቅ ቻን፣ ያን ቪዲዮ እስኪ በደንብ ይው። ከቻልክ እስቲ በአይሻ ቦታ ሆነህ ነገሩን አስበው። እኔ ብሆን እንደዛ አላደርግ። እሺ አንተ አታደርግም፣ እኔ ብሆን እረዳህ ነበረ። አንተ ምን አይነት ሰው እንደሆንክ ስለማውቅ ነገሩን እረዳሃለሁ። አይሻ ግን ምንም አታውቅም። ምን አይነት ሁኔታ ውስጥ እንዳለን ታውቃለህ? ሁሉም ሰው እርስ በርስ እየተወሻሸ ነው። አይሻ ምን ያህል እንደተዋሸች በምን ታውቃለህ? ሰው ማመን ለእሷ በጣም ከባድ ሊሆን ይችላል። እውነት ለመናገር ቻህን ይቅርታ አድርግልኝና እኔም በእሷ ቦታ በሆንና ይህንን ቪዲዮ ባይ እውነትም ይህ ሰውዬ እያታለለኝ ነው ብዬ መጠራጠር የማይቀር ነበር። አልፈርድባት። አንተም ትጨምርብኛለህ እንዴ? አታበሳጨኝ። ላበሳጨህ አይደለም፣ እኔ የማስበውን እየነገርኩ ነው። ይቅርታ ቻህን፣ አይሻ አላጠፋችም። ታሰብበት ይሻላል። ለነገሩ ላንተም ቢሆንን ታውቃለህ አይደል? ሴቬንች ናት። እሺ እማዬ፣ አንሺው ካንሱ። አሁን ማንንም ማናገር አልፈልግም። ግን እኮ እማዬ የሆነ ነገር ተፈጥሮ ይሆናል። አንሺ እናናግሪያት። ሄሎ ሴቬንች። ወይዘሮ ዲላራ እንደምን አደርሽ? ቀሰቀስኩሽ እንዴ? ምን ተፈጠረ? አይ እኔ መቼ እንደምትመጭ ልጠይቅሽ ነበር። ለምን ጠየቅሽኝ? ዛሬ የማትመጭ ከሆነ እኔ መውጣት ፈልጌ ነበረ። ያንን ልጠይቅሽ ፈልጌ ነበር። በዚህ ሰዓት ይሄንን ልትጠይቂ ነው የደወልሽው? ምን ነው አጠፋው እንዴ? በፈለግሽው ሰዓት መውጣት